እሳታዊው መልአክ ፈጥነህ እንደ ነፋስ ትደርስላታለህ ለተጨነቀች ነፍስ። ዛሬም ከኛ መሃል ሐሰት እያየነ እውነት ከምድር ጠፍቷል። የሰው ልጅ በሙሉ ና ገብርኤል የሰው ልጅ በሙሉ ዛሬም ከኛ መሃል ሐሰት እያየነ እውነት ከምድር ጠፍቷል። እሳታዊው መልአክ ፈጥነህ እንደ ነፋስ ትደርስላታለህ ለተጨነቀች ነፍስ።
ና ገብርኤል ዘካርያ ሰምቶ ና ገብርኤል አልቀበልም ና ገብርኤል እርጅናውን አይቶ ና ገብርኤል በቅድመ ምስራችሁን በቤታችን ግባ ይጥፋ ችግራችን ገብርኤል የሰማይ ሰራዊት ና ገብርኤል ቃል ታጠቀ